ጠቅላይ ሚኒስትር አብይ አህመድ ለስራ ጉብኝት ወላጅ ታሶዶ ከተማ መግባታቸው ተነግሯል ጠቅላይ ሚኒስትሩ ወደ ክልሉ ሲገቡ የደቡብ ክልል እርሰ መስተዳድር አቶ ርስቱ ይርዳውን ጨምሮ ሌሎችም ከፍተኛ የስራ ኃላፊዎች አቀባበል ያደረጉላቸው ሲሆን በጠቅላይ ሚኒስትሩ የተመራው ልውክ ከዚህ ቀደም በቀዳማዊ ትመ ቤት ጽፈት ቤት ፕሮጀክት ግንባታው የተጀመረውን የዳቦ ማምረቻ ፋብሪካ የግንባታ ሂደት በግንባታ ላይ ያለውን የወላጅ ታሶዶ አውሮፕላን ማረፊያ ና የግብርና ልማት ስራዎችን ይጎበኛል ተብሎ እንደሚጠበቅ ኢቢሲ ዘግቧል ኢትዮጵያ የአፍሪካ አስያ ሀገሮች የተፈራረሙትን የጆርታውን ስምምነት እንድትቀላቀል በገንዘብ ሚኒስቴርና በውጭ ጉዳይ ሚኒስቴር የቀረበውን ሀሳብ የህዝብ እንደራሴዎች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ከግፍትና ዲሞክራሲ ቋሚ ኮሚቴ ጋር አድምጧል መቀመጫውን በራሰልስ ያደረገው የአፍሪካ ከረቢያን ፓስፊክ ሀገሮች ድርጅት ከዚህ ቀደም አባል ሀገራቱ ከአውሮፓ ህብረት ጋር ያደረጉት የነበረው ግንኙነት በጆርታው ስምምነት ተሻሽሎ ቀርቧል ዘላቂ ሰላምና ድህነት ቅነሳ ላይ ትኩረቱን አድርገው የተሰነደው የጆርታው ስምምነት የ79ና አባል ሀገራት አጋርነትን ወደ ድርጅት ማደጉ የፋይናንስ አቅምና እንደ መንግስታት ድርጅት በመሰሉ በዓለም አቀፍ ተቋማት ደረጃ ተሰሚነትን እንደሚጨምርለት ተገልጿል ስምምነቱ በአብዛኛው ሀገሮች የተፈረመ ሲሆን ኢትዮጵያም ከዛሬው የውጭ ግንኙነትና የሰላም እንዲሁም ደግሞ የህግ ፍትህና ዲሞክራሲ ቋሚ ኮሚቴ ውይይት በኋላ የሚታከል አሊያም ደግሞ የሚቀነስ ሀሳብ ካለ ታይቶ ለህዝብ ምክር ቤት ቀርቦ ከጸደቀ በኋላ አባል ትሆናለች ተብሎ ይጠበቃል ዜናው የሪፖርተራችን የዓለም ደሳለኝ ነው የጎርፍ ተጋላጭ አካባቢዎችን የሚከላከል የጎርፍ ግብር መቋቋምን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቋል ግብር ከጤና ከትምህርት ከግብርና ከውሃና ኤነርጂ ሚኒስቴር እንዲሁም ደግሞ ከቀይ መስቀል ከተባበሩት መንግስታት የሰብዊ ጉዳዮች ማስተባበሪያ ተቋምና ከዓለም የምግብ ፕሮግራም የተውጣጣ ሲሆን ግብር ኃይሉ በመላው ሀገሪቱ ለጎርፍ አደጋ ተጋላጭ የሆኑ አካባቢዎችን በመለየት የመጠባበቂያ በጀት በማዘጋጀት ና የቅድመ ማስጠንቀቂያ በማውጣት ወደ ተግባራዊ ስራ መግባቱ ተገልጿል በተለይ የኢትዮጵያ ሚትሮሎጂ በሰሜን ምስራቅና ሰሜን ምዕራብ መደበኛ ና ከመደበኛ በላይ ዝናብ እንደሚኖር በተገለጸው መሰረት ዝቅተኛ ስፍራዎች በጎርፍ ሊጠቁ ስለሚችሉ ጥንቃቄ እንዲደረግም ተነግሯል በተጨማሪም ለጎርፍና ለተለያዩ አደጋዎች ተጋላጭ የሆኑ አካባቢዎች ያሉ አርሳደሮችን ሰብልን ጨምሮ በሰው ህይወትና ንብረት ላይ የሚደርስን አደጋ ለመከላከል በተቀመጠው ፖሊሲ መሰረት በፌዴራል ና በክልል ደረጃ ያሉ የሚመለከታቸው አካላትና ህብረተሰቡ የጎርፍ አደጋን ለመከላከል ርብርብ እንዲያደርጉ ጥሪ መቅረቡን ኢቢሲ ዘግቧል በተፈናቃይ ካምፖችና በተለያዩ ጊዜ መጠለያ ጣቢያዎች ውስጥ የሚኖሩ የሀገር ውስጥ ተፈናቃይ ህጻናት ከማንኛውም አይነት ጎጂ ድርጊቶች እንዲጠበቁ መንግስት አስፈላጊ እርምጃዎችን ይውሰድ ሲል የኢትዮጵያ ሰብዊ መብቶች ኮሚሽን ጥሪ አቅርበዋል ኮሚሽኑ ጥሩን ያቀረበው በየአመቱ ሰኔ 9 የሚታሰበውን የአፍሪካ ህጻናት ቀንን አስመልክቶ ሲሆን የፌዴራል ና የክልል መንግስታት በካምፖችና ጊዜ መጠለያ ጣቢያዎች የሚኖሩ ተፈናቃይ ህጻናት ጥቅምና ፍላጎትን መሰረት ያደረጉ ማቆያዎችን እንዲያዘጋጁ ጥቃት ሲፈጸም አቤቱታ የሚያቀርቡበት ማህበራዊና ስነልቦናዊ ድጋፍ የሚያገኙበት እንዲሁም ደግሞ ተጠያቂነት የሚረጋገጥበት ስርዓት እንዲዘረጉ ማሳስቧል በተጨማሪም ይሰመከው መንግስትና መንግስታዊ ያልሆኑ ድርጅቶች ማህበረሰብ አቀፍ የህፃናት ጥበቃ ስርዓት የህፃናቱን ሁኔታና ፍላጎት መሰረት በማድረግ በጋራ እንዲሰሩና ለመፈናቀል ዘላቂ መፍትሄ እንዲያበጁ በማህበራዊ ትስስር ገጹ ባወጣው መግለጫ ላይ ጥሪ አቅርቧል የጤና መረጃ ያዝን ዲጂታላይዝ ማድረግ ያስችላል የተባለለት ዌልነስ ፖስ የተሰኘ መረጃ ያስራት የሙከራ ትግበራው ሊጀመር ስለመሆኑ ተነግሯል በማስተርካርድ በጤና ሚኒስቴር እንዲሁም ደግሞ ጋቪ በተባለው የክትባት ጥምረትና ጂይስ በተሰኘው ድርጅት የጋራ ስራ ወደ ትግበራ እይግባል የተባለው ይህ የአገሪቱ የጤና መረጃዎች በአገባቡ መመዝገብ እንዲችሉ እንደሚያግዝም ተገልጿል ይህ የቴክኖሎጂ መላ ለቀጣዮቹ 15 ወራት በከተማና በገጠር ባሉ የጤና ተቋማት ይተገበራል የተባለ ሲሆን የሙከራ ትግበራው የኮቪ-19 ተከታቢዎችን መረጃ በመዝገብ እንደሚጀመርእና በቀጣይ ደግሞ ሁሉንም አይነት የታማሚዎችን መረጃ ወደ መመዝገብ እንደሚሸጋግርም ተነግረዋልሚሰ ሰዎችን የጤና መረጃ በመሰብሰብ እንደሚጀመር የተነገረው ዲጂታል ምዝገባው የጤና ተቋማት ከዚህ በፊት ይገጥማቸው የነበረውን የታካሚ መረጃን የመለዋወጥ ችግር የሚቀርፍ እንደሚሆንም ታምኖበታል ይህ በማስተርካርድ የሚመራ የምዝገባ ስርዓት በአፍሪካ ሲተገበር ገና ሁለተኛው እንደሆነ የተነገረ ሲሆን ከዚህ ቀደም በሞሪታንያ የህፃናት ክትባትን ለመመዝገብ ውለው እንደነበር የጠቆመውን ጠቅሶ የዘገበው አቤል አበበ ነው የኢትዮጵያ የልብ ሙማን ህጻናት መርጃ ማዕከልን በዘላቂነት ለመደገፍና ና የልብ ሙማን ወደ ህንድ አገር በመላክ ህክምና እንዲያገኙ የሚያደርግ የመግባቢያ ስምምነት ተካሂዷል የመግባቢያ ስምምነቱ የተካሄደው በጤና ሚኒስቴር በኢትዮጵያ አየር መንገድ እንዲሁም ደግሞ በኢትዮጵያ የልብ ሙማን ህጻናት መርጃ ማዕከል ና ሮተሪ ኢንተርናሽናል በተባለ ተቋም መካከል ነው ትላንት በተደረገው የስምምነት መርሃ ግብር ላይ እንደሰማ ነው የመጀመሪያዎቹ 100 የልብ ሙማን ህጻናት ወደ ህንድ አገር ሄደው እንዲታከሙ የኢትዮጵያ አየር መንገድ ለህፃናቱና ለአስታማሚዎቻቸው የደርሶ መልስ ነጻ አየር በረራ ትኬት እንደሚሰጥ ተነግሯል ሮተሪ ኢንተርናሽናል በበኩሉ ህጻናቱ በህንድ ሀገር የሚኖራቸውን የህክምና ሙሉ ወጪ የሚሸፍን ሲሆን የኢትዮጵያ ልብ ሙማን ህጻናት መርጃ ማዕከል ደግሞ የህክምና አገልግሎትና የማስተባበሩን ስራ እንደሚሰራም ሰምተናል የኢትዮጵያ ልብ ሙማን ህጻናት መርጃ ማዕከል በአሁኑ ሰዓት በአመት እስከ 1500 የልብ ቀዶ ጥገና ለማድረግ የሚያስችል አቅም ቢኖረውም በአቅርቦት ችግር ሳቢያ ከ500 ማለፍ እንዳልቻለ የገለጸ ሲሆን በተቋሙ ውስጥ የህክምና ውስጥ ለማግኘት ወረፋ የሚጠባበቁ 7 ህጻናት እንዳሉትም አስታውቋል ዜናው የሪፖርተራችን የሳምራይት ባዬ ነው ከ500 ሚሊዮን ብር በላይ የሚገመት የአይሲቲ ቁሳቁስ ከጀርመን መንግስት በድጋፍ አግኝቻለሁ ሲል የስራና ክህሎት ሚኒስቴር ተናግሯል ድጋፉ ከጀርመን መንግስት የኢኮኖሚ ትብብርና ልማት ባንክ የተገኘ ሲሆን በቴክኒክና ሙያ ተቋማት የአይሲቲ መሰረተ ልማት ማስፋፊያ የሚውል እንደሆነና የአይሲቲ መሰረተ ልማት ማስፋፊያው በተመረጡ ሀያ የቴክኒክና ሙያ ተቋማት ተግባራዊ እንደሚደረግ ሚኒስቴር መስሪያ ቤቱ አስረድቷል በተጨማሪም የሶፍትዌር ና የሃርድዌር ልማት እንዲሁም ደግሞ የቀጥታ የባይነመረብ ስልጠናን ጨምሮ በዘርፉ ለሚተገብረው የዲጂታላይዜሽን ስራ የላቀ ፋይዳ አለው የሚለው ተቋሙ ወደ አገር ውስጥ የገባውን ድጋፍ የስራና ክህሎት ሚኒስትሯ ሙፈሪያት ከሚልን ጨምሮ ከፍተኛ የስራ ኃላፊዎች መጎብኘታቸውን በማህበራዊ ትስስር ገጹ ላይ አመልክቷል